ሶስተኛው ጉዳያችን እናምራ ይተናቀቃል ከተባለ እንኳን 3 አመት አልፎታልና ይሄን ዲፈጸም በማድረግ በኩል የናንተ ግፊት ምን ያህል ነው? ህብረተሰቡ በሚጠይቀው ልክ እናንተ ግፊት ታደርጋላችሁ ወይ? እየተሰጠ ያለው ምላሽ ምንድን ነው? አመሰግናለሁ ጥያቄህ። የኛም ትልቅ ስሜት ነው። የእነዋሪ ውሃ ራሮት በእንዲህ አይነት መንገድ ገልጸህ የሚጨርሰው አይደለም። ከ20 አመት በፊት የተገነባ ወፊ የሚባል አካባቢ ነበር አገልግሎት ሲሰጥ የነበረው። የእነዋሪ ከተማ ህዝብ በዛ ሰዓት ከ5000 እስከ 8000 ሊሆን የሚችል ህዝብ ነበር የነበረው። ለዛ ህዝብ የሚመጥን ውሃ ነበር ግንባታ ተገንብቶ የነበረው። ያ ህዝብ ዛሬ ወደ 25000 እና ከዛ በላይ ሆኖ ውሃው ደግሞ ከ20 አመት በፊት የተገነባ በመሆኑ የተሰራው ማቴሪያል አርጌ ከመሆኑም ጋር ተያይዞ ውሃ ለማጠጣት ከፍተኛ ችግር ነበር አጋጥሞን የነበረው። ይሄ ተደጋጋሚ አመታቶችን ከዚህ አመት በነበሩት በፊት ከ10 አመት በፊት ነበር የውሃ ጥረቱ ሲገጥመን የነበረው። ይህም መሰረት አድርጎ የክልሉ መንግስት ጥናት አጥንቶ ነበር የነበረው። ይህን ጥናት መሰረት ተደርጎ ውሃው እዚህ አካባቢ የጥልቅ ጉድጓድ መገኘት ባለመቻሉ ሲፈላለግ ቆይቶ ደነባ አካባቢ ተገኝቷል። ይህንን በጀት አስፈቅዶ የክልሉ ውሃ ቢሮ፣ የክልሉ አስተዳደር ምክር ቤት የመጀመሪያ ፌዝዋን የውስጥ ለውስጥ መስመር እንዲዘረጋ ነበር ተደርጎ የነበረው። የፌዟን ከአራት ዓመት በፊት ጥያቄ ብታነሳው ከሶስት ዓመት እንደዚህ ሁለት ዓመት ሳይሆን ከአራት ዓመት በፊት የተጀመረ የውሃ ፕሮጀክት ትክክል። ይሄንን ተደጋጋሚ በተለይ እኔ ወደዚህ አስተዳደር ቦታ ስመጣ ከመጣሁ ሰዓት ጀምሮ አንድ ዓመት ሊሆነ ክልል ውሃ ቢሮ ከአምስት ከስድስት ጊዜ በላይ ይጃል። እሱም ብቻም አይደለም፣ ከዞን የሚመለከታቸው አካላት ጋርም ጭምር ለመወያየት ጥረት አድርገናል። የክልል ውሃ ቢሮ የማኔጅመንት አካልም ጭምር ወደዚህ ቦታ ከአንዴም ሁለቴ መጥቶ የጋራ አድርገናል፣ ገምግመናል። ከሴትዮዋ ጋርም እንደዚሁ ኮንትራቱን ከወሰደችው ሴት ይቅርታ የጋራ ስናደርግ ለመድረኩ ማለፊያ እንቀት ቀጥላለው ስራ የሚል ተንፍሳ መጥቶታበት ሁኔታ ነው። ይህ ግን በማክስቶ አይተገበር። የተለያዩ ምክንያቶች ነው፣ የአሸዋ፣ የስቢንቶ፣ የመሳሰሉት፣ የኑሮ ውድነት የመሳሰሉት ነገር ምቆጣ። ይሄን አዝሎ የክልሉ ሀገሩ ጭዳደለው። እኛ በራሳችን በህግም ይሁን በአስተዳደራዊ መንገድ መፍትሄ ለመስጠት እርምጃ ለመውሰድ ኮንትራቱን የሰጠነው አይደለም፣ ወርደው አይደለም የሰጠነው፣ ክልሉ ሀገሩ ነው የሰጠነው። የክልሉ ውሃ ቢሮ ደግሞ ጫና አሳድሮ ከፈጸመች መፈጸም እንደሚጠበቅባት ጠንከር ያለ እርምጃ ከመውሰድ ይልቅ የማሽበርበር ሁኔታዎች አሉ። እሱም ብቻ አይደለም፣ በህግ ትጠየቅልን ይበቃል ከዚህ በኋላ በሚልም ጭምር ግብትን ስናነጋግራቸው በግምገማ ሀሳብ ስናነሳ እናደርገዋለን የሚል ቃል ይተነፈሳል እንጂ ተግባራዊ ይሄንንም ማስተማም ይቁም በሚል እኛም የህግ አካላት በተለይ የጸረ ሙስና ተቋሙ ጉዳዩን ገብቶ እንዲያጠራልን፣ የመንግስት ተቋሙም በተለይ ውሃ ቢሮ እያሽበለበለ እንደሆነና እጁም ለችግሩ አለበት በሚልም ጭምር በሚጠቁም መንገድ የወረዳው አስተዳደር ምክር ቤት ካቢኔ በቃለ ጉባኤ ይዞ ለሚመለከተው አካላት ጭምር አስተላልፏል። እስቲል እስካሁን ድረስ እርምጃ አልተወሰደም። አሁን አንድ ተስፋ ሰጪ የሆነ ነገር አለ። ክልል ላይ ያሉ የውሃ ቢሮ የማኔጅመንት አካላት በተለይ እነ ኤፍሬም እነ ሻምበል የሚባሉ ስራ ሂደት ላይ ያሉ ተግባሩን ባንክ ነው ይዘውት ስራ እየሰሩ ነው ያሉት። አሁን የተወሰነ ሲሚንቶ የማግባት የማስገባት ስራ እየተሰራ ነው። 100 ኩንታል ሲሚንቶ ገብቷል። ክረምትም ስለሆነ የተወሰነ ለግንባታው ችግርም ስላለ የተወሰነ ጋብ ብሏል ብዬ አስባለሁ። የተወሰነ ዳር ያደርሱታል የሚል አንድ ይሁን እጭ ከ105% ተስፋ የጫርንበት ሁኔታ ነው ያለው።
በትልቁ ግን 95% ሴትዮዋ ተፈጽሟለች የሚል እምነትም አሳውም ይለ ነው። ስለዚህ በትልቁ መውሰድ የሚቻል ያለበት በአንድ በኩል ታንኪው የምንለው የፌዝ 2 ዋግንባታ በተሰጠው ጊዜ ገደብ ባይጨርስም እንኳን ኦሬዲ አሁን አንድ ሁለት ወር አሳልፏል ጊዜ ገደቡ አሁን አጠናቆ ለርክክብ ዝግጁ ይሆንበት አሁን ላይ የ15 ቀን ውሃ ሙከራ እየተደረገ የዛን ውሃ እየጠጣን ያለነው ለርክክብ መፈተሽ ስላለበት በ15 ቀን ቼክ መደረግ ስላለበት ከደነባ አካባቢ ያለው ፌዝ 2 ትልቁ 43 ሚሊዮን ብር የሚፈጀው ትልቁ ፕሮጀክት ኦሬዲ ተጠናቆ ውሃው እየተጠቀምን ያለንበት ሁኔታ ነው ያለው። የፌዝ 2 ፌዝ 1 ግን አሁንም የክልሉ አስተዳደር ምክር ቤት ውሃ ቢሮ እና ዶክተር ማማሙሩ በዋናነት ይዘውት ተግባራዊ ተከታተሉን ያሉት ዳር እንዲያደርሱ ተጽዕኖም እንዲያሳድሩልን እንደው መልእክት ማስተላለፍ ነው የምፈልገውና እኛ በመታገል በመግለጽ በመጠየቅ በመገምገም ግን ከፍተኛ የአቅማችን ያክል ተንቀሳቅሰን ከአቅም በላይ ብቻ ስለሆነ ማድረግ ስላልቻልን ነውና እስከ መጨረሻው አቅማችን አሟጠን ትግል ያደረግንበት ሁኔታ ነው ያለው። ከዛ ውጪ አንድ ማስተላለፍ የምፈልገው የነዋሪ ከተማ ሆስፒታል የውሃ ጥረቱን ለመከላከል ሚያዝያ አካባቢ አንድ አደጋ ነገር ተፈጥሮብን ነበር የነበረው ዲናሞ ኬብል አጠቃላይ ተቃጥሎብን ነበር። ይሄ አስደንጋጭ ነበር የነበረው ምንም በሌለበት ውሃ ሲቆ ወረርሽኝ ማለ ኮሮና ወረርሽኝ በጣም አስደንጋጭ ነበር የነበረው በሌለም በጀት የበጀት ጥረት በነበረበት ሰዓት በጀባል መደብለበት ሰዓት ነበር ያደጋገጡ ሁኔ ነበረው። ከተራፊ በጀት ሌላ ፕሮጀክትም ጭምር አጥፋል 1.2 ሚሊዮን ብር መደበብ በአዲስ እድሳት ማድረግ መቻለን በመቻላችን ኬብሉ ሙሉ በሙሉ መቀየራችን የተወሰነ ከበሶስ ቀን አንድ ቀን የከተማ ውስጥ በፈርቀን ይጣጣበት ሁኔታ የፈጠረበት ሁኔታ ነው ያለው። ይሄ በትልቁ የወረዳ መራራችን ህዝባችንን ታድጓል እየነማስ ነው። ዛሬ ሰከረ።